ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ዛሬ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ ከመጀመሪያው እስከ መጨረሻው እዩት። እሱ ቪዲዮ እንግዲህ ምንድን ነው ዛሬ ላሳያችሁ የፈለኩት ብር አልቆጥር ብሎ ለተቸገራችሁ ሰዎች ይህ በጣም ወሳኝ ነው። አብዛኞቻችን ብር አልቆጥርልን ብሎ እየተቸገር እንገኛለን ማለት ነው። ስለዚህ ለእሱ መፍትሄ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እኔ ቀጥታ ዩቲዩብ ላይ ነው ያለሁት። ከዛ በፊት ግን ይህንን ዩቲዩብ ቻናል ያላያችሁ ሰዎች ካላችሁ ሳብስክራይብ በማድረግ ቤተሰብ ሁኑ እላለሁ። እንግዲህ ምንድን ነው የምናደርገው፣ እዚህ ላይ ሎጓችን አለ። የራሳችሁ እንግዲህ ዩቲዩብ ላይ ትገባላችሁ። ከዛ ከገባችሁ በኋላ ቀጥታውን እኔ ዩቲዩብ ላይ ነኝ ያለው ማለት ነው። እንደምታዩት እዚህ ላይ ዩቲዩብ ዶት ኮም ላይ ነኝ ያለው። ስለዚህ ምን እናደርጋለን፣ የራሳችሁ ሎጓችሁ ላይ የምልክታችሁ ላይ ትሄዳላችሁ። ለምሳሌ እኔ እዚህ ላይ እንደምታዩት ሶ እዚህ ጋር በቀይ ያከበርኩባት ማለት ነው፣ እዚች ላይ ክሊክ አደርጋለሁ። እናንተም የራሳችሁ ሎጎ ላይ ክሊክ ታደርጋላችሁ ማለት ነው። ሶ ይህንን ክሊክ ካደረግን በኋላ እንደዚህ ይመጣልናል። ተመሳሳይ ኢንተርፌስ ነው የሚመጣላችሁ እንደምታዩት። ስለዚህ ከዚህ ላይ ከተዘረዘሩት ውስጥ ዩቲዩብ ስቱዲዮ የምትላለች እዚህ ላይ በቀይ ያከበርኩባት ማለት ነው። ዩቲዩብ ስቱዲዮ የሚላለ እሱን ክሊክ ታደርጋላችሁ። ስቴፑን በደንብ ተከታተሉ። ይሄ ቪዲዮ በጣም ይጠቅማቸዋል። ለእናንተ ባይጠቅማቸውም እንኳ ለሌሎች ሼር አድርጓቸው። በዚህ ምክንያት አልቆጥርላቸው ብሎ የተቸገሩ ሰዎች ስላሉ የእናንተ የሚቆጥርላችሁ እኔ ምን አገባኝ ማለት የለባችሁም። ለሌሎች ደግሞ ላላዩት እንዲያዩት ሼር አድርጉት፣ ሳብስክራይብ አድርጉ፣ የዶል ምልክቷን ንኩን። ቪዲዮ ሁሌም አብሎር ሳረግ ለእናንተ በኖቲፊኬሽን መልክ እንዲደርሳችሁ ማለት ነው። ይቅርታ ወሬ ያበዛውባቸው። ሶ እዚህ ላይ ዩቲዩብ ስቱዲዮ የምትለዋን ክሊክ እናደርጋለን። ኦኬ። ሶ ዩቲዩብ ስቱዲዮ ላይ ስንገባ እንደዚህ ይመጣልናል ማለት ነው። እንደምታዩት እንግዲህ እንደዚህ ከመጣ በኋላ የምናደርጋለን፣ በዚህ በስተ ግራ በኩል ኮንተንት የምትላለች በቀይ ላከብላችሁ እና ይቺ በቀይ ያከበርኩባት ማለት ነው። ይቺ ኮንተንት የምትለዋን ትፈልጋላችሁ። እንግዲህ ስቴፑን በደንብ እየተከታተላችሁ ነው ብዬ አምናለሁ። ያን ታክል የሚከብድም አይደለም። እሺ፣ ስለዚህ ኮንተንት የምትለዋን ክሊክ እናደርጋታለን። ሶ ክሊክ ስናደርገው እንደዚህ ይመጣልናል። እኔ ኦልሬዲ እዚህ ላይ እንትኑን ሰርቼዋለሁ ግን ምንድን እንደምታደርጉ እዚህ ጋር ላሳያችሁ ማለት ነው። ስለዚህ እንደዚህ ሁሉም ቪዲዮዎቹ ይመጣሉ የእናንተ የተዘረዘሩት ማለት ነው። እንደዚህ ሲመጣላችሁ ከዚች ላይ ቪዲዮ የምትላለች እዚህ ላይ አራት ማዕዘኗ ማለት ነው፣ ይቺ በቀይ ያከበርኩባት ማለት ነው። ይችን ክሊክ ታደርጓታላችሁ፣ ይችን ክሊክ ታደርጓታላችሁ ማለት ነው። ኦኬ። ይሄን ክሊክ ስናደርገው አሁን ኦልሬዲ 30 እኔ ቪዲዮዎች ካሉት ቪዲዮዎች ውስጥ 30ዎቹን ነው ሰሌክት ያደረገው ማለት ነው። ግን እዚህ ላይ እንደምታዩት ሰሌክት ኦል የምትላለች ብቻ በቅንፍ ማለት ነው። ሰሌክት ኦል የምትላለች እሷን ሁሏንም ሰሌክት ኦል የምትለዋን አንዴ ክሊክ ታደርጋላችሁ። አሁን እንደምታዩት እዚህ ጋር ኦል ቪዲዮ ሰሌክትድ ሆኗል እያላይ ነው ማለት ነው። ሶ እዚህ ጋር ሁሎችም ቪዲዮዎች ሰሌክትድ ሆነዋል። በነገራችን ላይ ሞኔታይዝ የሆናቸው እዚህ ላይ እንደምታዩት ሞኔታይዜሽን ብሎ ኦን ኦን ነው መሆን የሚሆነው ማለት ነው። እኔ ከዚህ በፊት ኦፍ ስላደረኩት ነው። ለምን የሚለውን አሁን በቀጣይ እየሰራሁት ስንሄድ ይገባቸዋል ማለት ነው። ስለዚህ ሞኔታይዝ ከሆናችሁ ይሄ በሙሉ ቪዲዮችሁ ኦን ኦን ነው የሚሆነው የእናንተ ማለት ነው። ኦኬ። ስለዚህ እንደዚህ ካደረጋችሁ በኋላ ምን ታደርጋላችሁ? እዚህ ላይ ሰሌክትድ ቪዲዮ ኦል ቪዲዮ ሰሌክትድ ብሎ ከዛ ኤዲት የምትላለች ከዚች ላይ ኤዲት የምትለዋን ከምትለዋ አጠገብ ደግሞ የሆነች እንትን ነገር አለች። እሷን ይኸውላችሁ እዚህ ጋር በቀይ ያከበርኩባት ኤዲት የምትላለች ከዛ ኤዲት ከምትለዋ ውስጥ ደግሞ ይቺ አለች ማለት ነው። ይችኛዋን ብቻ ክሊክ እናደርጋታለን ማለት ነው። ኤዲት ከምትለዋ አጠገባለች ይችን ክሊክ እናደርጋታለን። ሶ እዚህ ጋር ይችን ክሊክ ስናደርጋት እንደምታዩት ብዙ አማራጮች አሉ የተዘረዘሩት ውስጥ ከዚች ላይ ብዙ አማራጮች ስላሉ
አሁን መጀመሪያ ምንድነው እናደርገው? እዚህ ከተዘረዘሩት ውስጥ እዚህ ላይ በቀይ ከበኩባት አድ ሴቲንግ እንትላለች። አድ ሴቲንግ እንትለዋል ክሊክ እናደርጋታለን። ሶይችን ክሊክ እናደርጋት። ኦኬ እንደዚህ መጣልናል ማለት ነው። እንደምታዩት አሁን እዚህ ውስጥ ሁለት ነገሮች አሉ። አፕዴት ታይፕ ኦፍ አድስ አፕዴት ሎኬሽን እንትላለች። እዚህ ላይ እንደምታዩት አፕዴት ታይፕ ኦፍ አድስ አፕዴት ሎኬሽን ኦፍ አድስ ሚላለ። ስለዚህ ይሄንን እንግዲህ በሙሉ ሰሌክት ሁለቱን ሰሌክት እናደርጋቸዋለን። ያ ማለት ሁሉንም ቪዲዮስ ከዛሬ ያሉትን ማስተዋቂያ የሚለቀቁትን ሎኬሽኖችን ሁሉችንም እንደገና አፕዴት አድርግልኝ ብለን ፍቃድ እየሰጠነው ነው ማለት ነው። ስለዚህ ምን እናደርጋለን? ከዚህ ከሁለቱ እነዚህ ሁለቱንም ክሊክ እናደርጋቸዋለን ማለት ነው። ኦኬ አሁን አፕዴት ታይፕ ኦፍ አድስ ሚለውን እንደምታዩት ኦቨራል አድስ ሚላለ፣ ስፖንሰር ካርድ፣ ስኪፕ ቪዲዮ አድስ፣ እነዚህ በሙሉ የቪዲዮአችሁ ላይ ሲታዩ የሚታዩ የማስተዋቂያ አይነቶች ናቸው ማለት ነው። ስለዚህ እነዚህ ሁሉችም ክሊክ ብታደርጓቸው እንደኔ ሪኮመንድ አደርጋቸዋለሁ ማለት ነው። ሶ የላኛው ታች አፕዴት ሎኬሽን እንትላለች፣ እሷንም ክሊክ እናደርጋታለን ማለት ነው። ሶ ከዛ አሁንም ይሄንንም እንደዛው ሁሉንም ኦቨራል አድስ፣ ስፖንሰር ካርድስ፣ ስኪፕ ኤብል ቪዲዮ አድስ፣ ሌሎች ማለት ስለዚህ እነዚህ ቲክ ቲክ ካልሆኑ ቲክ ቲክ አድርጓቸው እነዚህን ማለት ነው። ከዛ ወረድ ብላችሁ ስታዩ ደግሞ turn on ad during video ይላል። ወደ ላይ አፕዴት ቪዲዮ ዊዛውት አድ ብሬክ ይላል። ስለዚህ አፕዴት ኦል ቪዲዮ የምትለዋል ኦንሊ ሆኖ ከሆነ እናንተ አፕዴት የምትለዋል አፕዴት ኦል ቪዲዮ የሚለውን ትመርጣላችሁ ማለት ነው። አጋጣሚ ኦንሊ አፕዴት ከሆነባችሁ አፕዴት ኦል ቪዲዮ የምትለዋል እሷን ክሊክ ታደርጋላችሁ ይችላል ማለት ነው። ሶ ይሄኛው ካልተመረጠች ይሁን ተመርጣላችሁ። ባይ ዲፎልት ራሱ ነው የሚመርጠው አፕዴት ኦል ቪዲዮ በኒኪዝ ራሱ ነው የመረጠው ማለት ነው። ስለዚህ እንዳለ ተዋለው ስለተመረጣለ ማለት ነው። ሌላኛው እዚህ ላይ ይሄን ካደረግን በኋላ ወረድ ብለን ደግሞ ለብቻ ምን አለች መሰለቻች እዚህ ጋር አድ ኤዲት እንትላለች እዚች ላይ ማለት ነው። እቺኛው ማለት ነው እቺ አድ ኤዲት እንትለዋል እቺኛው ማለት ነው። አሁንም ለብቻ እቺኛው ክሊክ እናደርጋታለን ይችኛዋል ማለት ነው። አሁን በቀይ ያከበቡባትን ይችን ክሊክ እናደርጋለን። ሶ ይችን ክሊክ ስናደርጋት እንደምታዩት እንደገና የቀድሙ መጀመሪያ የገባንበት ዝርዝሮቹ መጡልን ማለት ነው። ስለዚህ ቀድም የመረጥ ነው አሁን ምን መርጠው ሞኒታይዝ እንትላለች ሞኒታይዝ እንትለዋል ክሊክ እናደርጋለን ማለት ነው። እዚህ ላይ እንደምታዩት ሞኒታይዝ ሶ ይችኛዋል ሞኒታይዝ እንትለዋል እንመርጣለን ማለት ነው። ሶ አሁን እዚህ ጋር እኔ ኦቨር ይዋለው ቀድም እንደነገርኳችሁ እናንተ እዚህ ላይ እቺን ክሊክ ታደርጉና እዚህ ላይ ኦን ነው የሚል እዚህ ጋር ማለት ነው። እቺኛዋን ወረድላችሁ እቺኛዋን ታያላችሁ። እሺ ከዛ እቺኛዋን ክሊክ እናደርጋታለን ማለት ነው። እሺ ይህችን ክሊክ ስናደርጋት ሁለት አማራጮች አሉ፣ ኦን እና ኦፍ ነው። የእናንተ እንግዲህ ሞኔታይዝ ከሆነ ኦን ሆኖ ነው የምታገኙት። ስለዚህ እናንተ ኦፍ የምትለዋን ትመርጣላችሁ። ይችን ኦፍ የምትለዋን ትመርጣላችሁ። ኦፍ የምትለዋን ከመረጣችሁ በኋላ ቀጥታ ትሄዳላችሁ ላይ በስተቀኝ በኩል ማለት ነው። እዚህ ላይ ይሄ ይችኛዋን አፕዴት ቪዲዮ የምትለዋን ትመርጣላችሁ ማለት ነው። ይችኛዋን አፕዴት ቪዲዮ የምትላለች። ስለዚህ እኔ ኦልሬዲ ቅድም እንደነገርኳችሁ አይታችሁት ከሆነ ቪዲዮውን ኦፍ ኦፍ ነው በሙሉ ኦፍ አርየዋለሁ ማለት ነው። ስለዚህ አሁን እኔ አለካካውም እስከ 12 ሰዓት ሚኒመም እስከ 12 ሰዓት ከዛም በላይ ቢሆን ችግር የለው ተጣብቁትና ምን ታደርጋላችሁ አሁንም ቅድም የተጠቀምነውን ስቴፕ እንደገና ተመልሳችሁ ሄዳችሁ አሁን የተጠቀምነውን ስቴፑን በሙሉ ተጠቀማላችሁ ማለት ነው። አሁን እንግዲህ እንደነገርኳችሁ ይሄንን እናንተ
አፕዴት ምትለው ክሊክ ታደርጋላችሁ። ከዛ አፕዴት ምትለውን ክሊክ ስታደርጉት ራሱ የተወሰነ ጊዜ እንደ ቪዲዮአችሁ ብዛት የተወሰነ ይቆያል። ያንን እስከሚጨርስ ተጠብቁታላችሁ ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ እንግዲህ ቀድም እንደነገርኳችሁ ሚኒመም እስከ 12 ሰዓት ተጠብቁትና ከዛም በላይ ቢሆን ችግር የለውም ብያችኋለሁ። እስከ 4 ሰዓት ቢሆንም ችግር የለውም። ከዛ ተመልሳችሁ አሁንም እንደቀደሙ ቀድም ከገባንበት ላይ አሁን ልክ የተጠቀምነውን ስቴፕ ብቻ ማለት ነው። ቀደም የተጠቀምነውን ስቴፕ መጠቀም ነው ማለት ነው። ሶን ለምሳሌ የቀደሙ እንግዲህ አፕዴት አድርገናል ብለናል። 12 ሰዓት ጠበቅነው 12 ሰዓት እና ከዚያ በላይ ጠበቅነውና እንደገና ኦን ኦፍ አድርገነው ይወጣናል። ኦን እናደርገው ስለዚህ 12 ሰዓት ከሞላች በኋላ ዘውን ቀደም እንደገባንበት ኮንተንት ላይ ተገቡና የውላቸው እዚህ ላይ በሙሉ ቪዲዮዎች ኦፍ ነዋል። ስለዚህ ያሁን ሰዓቱ እስከሚሞላ እስከ 12 ወይ ከዛም በላይ ቆይቼ ቀደም የተጠቀምኩትን ስቴፕ እጠቀማለሁ። እንደዚህ ይሄዳለው አድ ሴቲንግ ይገባለውኝ ቀደም እንዳልኳችሁ ከዛ አፕዴት ላለው ሁለቶችን ምን መርጣለን ተመሳሳይ ነው የቀደሙ እንዳሳየዋችሁ ማለት ነው። ሶ እንደዚህ ካደረግን በኋላ እቺን ኦን ዋን ቀደም እንግዲህ ኦፍ አርገናል 12 ሰዓት ሚኒመም ጠብቀናል። ከዛ ከተመለስ በኋላ እንደዚህ እነዚህ ስቴፖች እንደገና አፕዴት አርገን እቺን ኦን ትሏንተን አፕዴት አርገን እንጨርሳለን ማለት ነው። ይሄንን ሞክሩት እንግዲህ የጠቅማችኋል ብዬ አስባለሁ። ለሌሎች ደግሞ ሼር አድርጉላቸው። ይሄንን ብዙዎች በዚህ ምክንያት የሚንግላቱ ሰዎች ስላሉ ማለት ነው። ስለዚህ አልቆጥርላችሁ ያሉ ሰዎች ስላሉ ይሄንን ለሌሎች ያወቃችሁትን ማወቅ መልካምነት በጎነት ነውና ሼር አድርጋችሁ ለሌሎችም አሳዩዋቸው። ስለተከታተላችሁኝ አመሰግናለሁ። ኮሜንት ካላችሁ ታች ኮሜንት ላይ ጻፉልኝ። አስተያየት ያልገባችሁ ነገር ካለ ጻፉልኝና እንደገና ቪዲዮውን እናያለን ማለት ነው። ኮሜንት ላይ ጽፍላችኋለሁ። ጠያቂያችሁን ጻፉልኝ ኮሜንት ላይ እኔ ምላሽ ሰጣችኋለሁ ማለት ነው። ስለተከታተላችሁ አመሰግናለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ቻው።